ሰላም ሰላም ከመዙ አባታት በፊት እነቲሬክስ ምናምን ነበሩም በርዝመታቸው ራሳቸውን የሚያካብዱት አሁን ግን የሉም እነሱን የሚመስሉ ግን አሉ። እናም ዛሬ አምስት እነሱን የሚመስሉ እንስሳዎች እናሳያችኋለን። ከኛው ጋር ሁኑ። አምስተኛ ኤሊ። ፊትለፊትክ ያለችው ኤሊ የዓለማችን ትልቋ ኤሊ ናት። ሰዎችም ብዙ ጊዜ ቆዳዋ ኤሊ ይሏታል። ሰበቡም ጀርባዋ ነው። ኪሎዋም ወደ 500 ኪሎ ግራም ይጠጋል። እውነት ነው። የአማዞን ወንዝ ዳርቻ ላይ ኤሊ የአንድ ቶን ወይም 916 ኪሎ ግራም አዩ። ግን እቺ ኤሊ እንደ ሌሎቹ ወደ ውስጥ ወይ ደግሞ ራሷን መሰብሰብ አትችልም። አራተኛ ጥንቸል። ማናችንን ይሄን እንስሳ ማንወደው? ይሄ እንስሳ ሪከርድ ሰብሯል። ስሙም ዳሪዮስ ይባላል። ዛሬ የዓለማችን ትልቁ ጥንቸል ነው። የዚህ እንስሳ ኪሎ 22 ኪሎ ግራም ነው እና ርዝመቱ 130 ሴንቲሜትር ነው። ዳሪዮስ በጣም ተጫዋችና አዝናኝ የሆነ እንስሳ ነው። ሶስተኛ የጫካው አሳማ። ይህን እንስሳ ያደነው ሰውዬ በጣም እድለኛ ነው። ይህ አሳማ 550 ኪሎ ግራም ሲሆን ቁመቱ 2 ሜትር ነው። ይሄ አሳማ የታየው እንደ ድንገት ጫካ ውስጥ እየሮጠ ባለበት ጊዜ ይህ አዳኝ አደነው። ሁለተኛ ጂሊየስ መንቆራሪት። ይሄ እንስሳ የዓለማችን ትልቁ መንቆራሪት ነው። ርዝመቱ 230 ሴንቲሜትር ሲሆን ኪሎው 300 ኪሎ ግራም ነው። ከጥልቀቱ የተነሳም ትናንሽ አዕዋፋት በቀላሉ ይውጣል። ገረቢት እና ትናንሽ እባብም ይበላል። ይሄ መንቆራሪት 3 ሜትር መዝለል ይችላል። ምግቡንም በቀላሉ ይጨፈልቃል። ይህ መንቆራሪት ከርቀት ማየት አይችልም፣ ግን ሲቀርቡት በጣም ነው የሚያቀው። አንደኛውና የመጨረሻው አዞ ነው። አዞ ቲሬክስን የሚመስል እንስሳ ነው። እናም በጣም ረጅም ከተባለ 5 ሜትር ይሆናል። ኪሎም 1 ቶን ይሆናል። በ2011 ትልቅ አዞ ተገኘ። ፊሊፒን ሀገር ውስጥ ነው። 106 ሜትር ሲሆን ኪሎም 2 ቶን ነው። እናም የሚታወቀው ብዙ ሰው በመግደሉ ነው። ከዛ በኋላ መንግስት ከህዝብ ጋር በመሆን ሊያጠምዱት አሰቡ። ከዛም ከሁለት ቀን በኋላ ያዙት። ከዛም አንገለውም ብለው እንደ ግልጽ አስቀምጡት። ብዙ ቱሪስቶችም ሳበ። ግን አንዳንድ ሰዎች እዚህ ጫካ ውስጥ ይሄ አዞ ብቻ አይደለም፣ ሌላም አዞ አለ ብለው ያስባሉ። ይህም ቪዲዮ ከወደዳችሁና ከተመቻችሁ ሰብስክራይብ ማድረግ እንዳዘነጉ። ሰብስክራይብ እናንተን አይጎዳም፣ እኔንም ይጠቅማል።